ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን የሮም ምሽት ህዳር 1 2014 ዓ.ም የጋቢና ቪ መሰናዶ ከአሜሪካ ድምጽ ዋሽንግተን ዲሲ ጀምሯል። ለምሽቱ ከያዝንላችሁ ጥንቅሮች መካከል ጥቂቶቹን እናስተዋውቃችሁ። የሰማችኋት ወጣት ሄለን መስፍን ትባላለች። በትግራይ ኃይሎችና እንዲሁም በኢትዮጵያ የፌደራል መንግስቱ መካከል የተፈጠረው ጦርነት ያሳደረባትን ተጽዕኖ ታስቃኛለች። በሌላ ዘገባ ደግሞ ከሰሞኑ የተጀመረው ሀገር አቀፍ ፈተና ምን ይመስላል የሚለውንም እናያለን። እንዲሁም በዲላ ዩኒቨርሲቲ በሴት ተማሪዎች ላይ መልካም የሆነ ተጽዕኖን እያሳደረ ስላለው ዜሮ ፕላን ክበብም መሰናዶዎች ይኖሩናል። ሰዓት እንዳፈቀደም ሙዚቃ የምንጋብዛችሁ ይሆናል። አብረናችሁ የምናመሸው ኤደን ገረመው በመስተንግዶ ንጉሱ ታምሬ በቅንብሩ ከመላው የአሜሪካ ድምጽ የስቱዲዮ ባለሙያዎች ጋር በመሆን ነው። ከሁሉ አስቀድመን አብራችሁን ስለሆናችሁ እያመሰገንን አሁን ሀብታሙ ስዩም አጫጭር ዜናዎችን ያሰማችኋል። አመሰግናለሁ ኤደን። በኢትዮጵያ በግጭት ምክንያት በሄራይ ፈተና ያልተፈተኑ ተማሪዎች በአጭር ጊዜ ውስጥ እንዲፈተኑ ሁኔታዎች እንደሚመቻችላቸው የትምህርት ሚኒስቴር አስታውቋል። በሄራይ ፈተና ለመፈተን ከተመዘገቡት የ12ኛ ክፍል ተማሪዎች 91.5% የሚሆኑት ሀገር አቀፍ በሄራይ ፈተና እንደወሰዱ የገለጸው የኢትዮጵያ ትምህርት ሚኒስቴር በሀገሪቱ በተከሰተው ግጭት ምክንያት በተወሰኑ ቦታዎች በመደበኛው ጊዜ ፈተና በማይሰጥባቸው አካባቢዎች ከአንድ ወር በኋላ ያለው ሁኔታ ተለይቶ እንደሚሰጥ ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። በሌላ በኩል ጦርነት ባለባቸው የአማራ ክልል ከተሞች ከ33000 በላይ ተማሪዎች ለፈተና እንደማይቀመጡ የክልሉ ትምህርት ቢሮ አስታውቋል። የአዲስ አበባ ከተማ ከንቲባ አዳነች አበበ በበኩላቸው ለፈተና የተመዘገቡ ሁሉም ተማሪዎች ፈተናውን ያለምንም ችግር እየወሰዱ መሆኑን አስታውቋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩናይትድ ስቴትስና ግብጽ በሱዳን ወታደራዊ ግልበጣ የተደናቀፈው የሱዳን የዲሞክራሲ ሽግግር ወደ ቦታው እንዲመለስ የጋራ ፍላጎት አላቸው ሲሉ ተናግረዋል። ብሊንከን ይህንን የተናገሩት እሳቸውና የግብጽ ውጭ ጉዳይ ሚኒስትር ሳማህ ሽኩሪ በተገኙበት የዩናይትድ ስቴትስና የግብጽ የስትራቴጂክ ምክክር መድረክ ላይ ነው። በዩናይትድ ስቴትስና ግብጽ መካከል የተካሄደው የጋራ ስትራቴጂክ ምክክር እንደ አውሮፓውያን አቆጣጠር ከ2015 ወዲህ የመጀመሪያው ነው። ብሊንከን ጀግንነትና ጥንካሬ በታየበት ሁኔታ በተደጋጋሚ ወደ አደባባይ በመውጣት ተቃውሞውን የገለጸውን የሱዳን ሕዝብ ፍላጎት ማሟላት የሚቻልበት ብቸኛው መንገድ ሲቪል መሩን የሽግግር መንግስት ወደ ቦታው መመለስ ሲቻል ብቻ ነው ብለዋል። በቅርቡ የዩናይትድ ስቴትስ፣ እንግሊዝ፣ ሳውዲ አረቢያና የተባበሩት አረብ ኤምሬትስ በሱዳን በሲቪል የሚመራው የሽግግር መንግስት ተቋማት በአስቸኳይ ወደ ቦታቸው ይመለሱ በሚል በጋራ መግለጫው ላይ ካልተሳተፉ የአካባቢው አገሮች መካከል ግብጽ አንዷ ናት። በትናንቱ መድረክም የተገኙት የግብጽ የውጭ ጉዳይ ሚኒስትር ሳማህ ሽኩሪ ስለ ሱዳን ወታደራዊ ግልበጣ የተናገሩት አንድም ቃል የሌለ ሲሆን ለጋዜጠኞች ጥያቄ የሰጡት ምላሽም የለም። ዩናይትድ ስቴትስ በሱዳን በተካሄደው ወታደራዊ ግልበጣ ሳቢያ የ$700 ሚሊዮን የምጣኔ ሀብት እርዳታን ወዲያውኑ እንዲቋረጥ ማድረጉ ይታወሳል። ከ800 በላይ ፍልሰተኞችን ከሜዲትራኒያን ባህር ሕይወታቸውን አትርፎ አሳፍሮ ባህር ላይ ሲጠባበቅ የቆየው የጀርመን የሰብአዊ እርዳታ መርከብ ከጣሊያን ባለስልጣናት ፈቃድ አግኝቶ ሲሲሊ ወደብ መድረሱ ተገልጿል። ሲአይ4 የተባለው መርከብ ከትናንት በስቲያ ምዕራብ ሲሲሊ ትሪፖሊ ወደብ ገብቷል። አብዛኞቹ አዋቂዎች ፍልሰተኞች ለጥንቃቄ ለኮቪድ-19 ማቆያ ወደ ተመደበ መርከብ የሚዛወሩ ሲሆን ከ160 በላይ የሚሆኑ ህጻናት ደግሞ የብሱ ላይ ወዳሉ መጠለያዎች እንደሚገቡ ተገልጿል። የጀርመኑ ነፍስ አድን መርከብ ላይ ከነበሩት ፍልሰተኞች መካከል ግማሽ የሚሆኑት በወሩ መጀመሪያ ላይ እየሰጠመ ከነበረው የእንጨት ጀልባ ላይ የተደረሰላቸው ሲሆን የተቀሩት ደግሞ የነፍስ አድን መርከቦች የደረሱላቸው መሆናቸው ተመልክተዋል። የጀርመኑ መርከብ ያሳፈራቸው አብዛኞቹ ፍልሰተኞች የምዕራብ አፍሪካ ሀገሮች እንዲሁም የግብፅ ወይንም የሞሮኮ ተወላጆች እንደሆኑ በጣሊያን የህፃናት አድን ድርጅት ባለስልጣን ጂዮቫኒ ዲ ቤኔዲቶ ገልጸዋል። ይህ በእንዲህ እንዳለ 308 ፍልሰተኞችን ያሳፈረው ኦሽን ቫይኪንግ የተባለው መርከብ ከሲሲሊ በስተደቡብ የምትገኘው ላምፓዱሳ ወደብ ለመግባት አሁንም ፈቃድ እየተጠባበቀ መሆኑን በዘገባው አዣንስ ፍራንስ ፕሬስ አስታውቋል።
በደቡብ ቱኒዚያ አግረብ ከተማ ተዘግቶ የቆየው የቆሻሻ መድፊያ ስፍራ እንዲከፈት ባለስልጣናቱ መወሰናቸው ያስቆጣቸው ተቃዋሚዎች በከተማው የሚገኝ ፖሊስ ጣቢያ ማቃጠላቸውን እማኞች ገልጸዋል። ተቃውሞ የተቀጣጠለው ትናንት ፖሊሶች በተኮሱት ጋዝ ምክንያት አንድ ሰው አየር አጥቶ ሕይወቱ ካለፈ በኋላ መሆኑን ቤተሰቡና እማኞች ገልጸዋል። የሀገር ውስጥ አስተዳደር ሚኒስቴር በበኩሉ ሰውየው የተቃውሞ ሰልፍ ላይ አልነበረም፣ የሞተው ከከተማ ርቆ በሚገኝ ቤቱ ነው ብሏል። ፖሊሶች ጎዳና ላይ በወጡ ተቃዋሚዎች ላይ አስለቃሽ ጋዝ የተኮሱባቸው ሲሆን ተቃዋሚዎቹ ድንጋይ ወርውሮባቸዋል። ይህ የአሁኑ ሁኔታ የሀገሪቱ ፕሬዚደንት ካይስ ሳኢድ በቅርቡ የሰየሟቸው ጠቅላይ ሚኒስትር መንግስት በማህበራዊና መንግስታዊ አገልግሎቶች ችግር የተነሳ የሚከሰቱ ተቃውሞዎችን እንዴት እንደሚያስተናግድ የሚፈተንበት ይሆናል ተብሏል። ከዜናዎቹ ጋር ሀብታሙ ስዩም ነበረ። ስለ ዜናዎቹ እናመሰግናለን። ጋቢና ቪኦኤ ከአሜሪካ ድምጽ ዋሽንግተን ዲሲ መደመጡን ይቀጥላል። የአዲሱ ትውልድ ድምጽ በሬዲዮ በቴሌቪዥን በቪኦኤ አምሃሪክ የፌስቡክ ገጽ ላይ እንዲሁም ኢትዮሳት ላይ ልታገኙን ትችላላችሁ። ወደ ዘገባዎቻችን እንሻገር። የመጀመሪያው ዘገባችን ከ26 ዓመቷ ወጣት እናት ሄለን መስፍን ጋር ያስተዋውቀናል። ሄለን መስፍን ተወልዳ ያደገችው በትግራይ ክልል አዲግራት ከተማ ሲሆን በአሁኑ ጊዜ ነዋሪነቷ በጎንደር ነው። ራሱን የትግራይ መከላከያ በሚል የሚጠራው የህወሓት ቡድንና በኢትዮጵያ መንግስት ኃይሎች መካከል ከአንድ ዓመት በፊት የተጀመረው ጦርነት የአራት ዓመት መንታ ልጆቿን አባት ህይወት እንደነጠቃት ለአሜሪካ ድምጽ ተናግራለች። እርስ በርስ ካልተጠባበቅን ማንም ሊጠብቀን አይችልም የምትለው ሄለን ጦርነቱ እንዲቆምና ሰላም እንዲሰፍን ሁሉም ወገን የበኩሉን ይወጣ ስትል ጥሪ አቅርባለች። ናኮር መልካ ከአምቦ በስልክ በመደወል ሄለንን አነጋግሮ ተከታዩን ዘገባ ልኮልናል። ጎንደር ነኝ ያለሁት እና የተወለድኩበት ደግሞ ትግራይ ነው። የት አካባቢ? አዲግራት ምስራቅ ትግራይ። ሄለን ወደ ጎንደር የመጣችበት ምክንያት ምንድን ነው? ትግራይ ክልል ላይ የነበርኩበት ጊዜ ትምህርት ተማሪ ነበርኩ። ከዚያ በኋላ ደግሞ በኋላ መከላከያ ሰራዊት ሰራዊ የነበረ ባለቤቴ ጎንደር ልጅ ነው። ሱናሚ ከቤት ተለይቼ ወደ ኦሮሚያ ክልል ልጅ ነበር። ኦሮሚያ ክልል ደግሞ እየኖርኩ ግዳጅ መጣ አጋጣሚ። በዛው ግዳጅ ምክንያት ደግሞ ባለቤቴ ወደ ግዳጅ ሲሄድ ግጭ ኖርኩ። ዞሮ እሱ ሞተ ሲባል ደግሞ ወደ ቤተሰቡ ጎንደር ኖርኩ። እስቲ እንዴት ተዋወቃችሁ ከባለቤትሽ ጋር? ባለቤት ትግራይ አዲግራት ከተማ ነው ተዋወቅ ነው። ብዙ ጊዜ ቆይተናል አብረን። በዛ ምክንያት ደግሞ ብዙ ጊዜ አምስት ዓመት ምናምን ስንቆይ ተረገዘ፣ ልጆች ተወለዱ። ከዛ በኋላ ደግሞ በልጆች ተወለድኩ በኋላ ደግሞ ድቁቻ ስንመኖር በጣም ለሚከብድ በጣም ለሞቱ እውነቱን ለመናገር ከእናቴ ብላኝ ነው ሞቱ። ማን ይባላል ስሙ? ምን ያህል ልጆች አብራችሁ ወለዳችሁ? ስማቸው ማን ይባላል እስቲ ንገሪኝ። ሙልጌታ ጌታቸው ይባላል ባለቤቴ። አቶ ሙልጌታ ማክቤል ሙልጌታ ይባላሉ ልጆችን። ማንና ማን? ማክቤል ሙልጌታ፣ ህያ ሙልጌታ። ወንድና ሴት ናቸው። ማንታ ናቸው? መንታ። ስንት አመታቸው? አራት አመታቸው። አሁን ከአንቺ ጋር ነው ያሉት? እኔ ጋር ናቸው ያሉት። የት ነው የምትገኙት አሁን? አሁን ጎንደር ከተማ ላይ ነው የምገኘው። እስቲ ንገሪኝ፣ አዲግራት ላይ ቤተሰቦችሽን ትተሽ ነው ወደ ጎንደር ሄደሽ ከልጆችሽ ጋር እየኖርሽ ያለሽው እና በምን ምክንያት ነው ወደዛ መሄድ ያሰብሽው? በቃ ባለቤቴን የምወደው ለልጆች ቅድማ ደግሞ እሱን ሲያገኝ ነው እና እነሱ የሚያገኛቸው እሱን ስለምወደው ከሱ ጋር እሱ ጋር ይሻለኛል። ልጅ ደግሞ ሲያድግስ ያለ አባት ያለ እናት ማደግ ስለ እናትና የአባት ፍቅር አይቶ ማደግ ስላለበት ነው ይሄድ። ለመጨረሻ ጊዜ የባለቤትሽን የሙሉጌታን ድምፅ የሰማሽው መቼ ነበረ? ምን ነበረ የነገረሽ በመጨረሻው ቀን? በመጨረሻው ቀን መጀመሪያ ጊዜ ሰባት ዓመት ጨርሼ ነበር እና በአስር ዓመቱ ነው ፊርማ ይመጣለት። አስር ዓመት ሲያደርግ ሰርም ሲባል ባንዲራ ተንጥቆ ምናምን መጦ ለእኔ ይናገረኛል እያለቀስተው፣ እኔም ወደ ካምቢ ይሄድኩ እየጠየቅኩት ከስከስታ ያውልቅ ለእንጀሩ ሳይቀይር
እዛ የተንከራተተ ሁለት ሳምንት ሶስት ሳምንት ሙሉ እኔ ጎንፎ ሰርቼ የወሰድኩለት ቀን አለ። ጎንፎ ሰርቼ ባሌ የራበው ነው በክረምት ሰዓት ስለነበረ ባሌ የራበህን ነው አይዞ ያልፋል እኮ የማያልፍ ነገር የለም ደግሞ ለሀገር ነው ብዬ ስንት የመከርኩት እሱ ደግሞ አይዞሽ ሚስቴ አንድ ቀን እንኳን ቢነጋልን እስኪ ልጆቼ ጋር አንድ ቀን የሚተኛበት ነው የሚጫወትበት ቀን ቢፈጠርልኝ ምናለበት ጌታ እያለ አባትና እናት የለውም ያሳደገችው አክስት ናት። እና ወንድም ነው ሄትም የለውም ሰው ነው ያደገው። በጣም ነው የሚያሳዝነኝ። ሆዴ በጣም ይበላኛል። ከማንም ከግንቦት 29 ላይ ደውሎልኝ ግንቦት 29 2013 እሺ እዛ ደግሞ ልደታ ቀን ደግሞ አንድ ላይ ሰኔ አንድ ላይ ደውሎልኝ በቃ እኔ ትግራይ ክልል አካባቢ ሊሆን ነው እና አይዞሽ ኔትወርክ ከሌለሽ አትጨናነቂ ሞባይልን ቻርጅ ጨርሻ ሞባይል ትቹ ለባትር እንደላኩት ነው እና ቻርጀር የለውም እንዳትጨናነቂ ሞባይልን ከኔ ጋር የለም ስለዚህ አይዞሽ ማን ተስፋ እንዳትቆርጪ እኔ ያለሁልሽ ከአንቺ ጋር ነኝ ማንም ቢሰው የለልሽ ለእኔ ብለሽ ስለወጣሽ እኔም አለሁልሽ ከጎንሽ ነኝ እና እመጣላቸዋለሁ ለልጆቹ ማናጋግር አይሾው ምናምን ሄደች ሰው ብለን ሄደች ከዛ በኋላ አላገኘሁት። አሁን ኢትዮጵያ ምን አይነት ሁኔታ ውስጥ ነው ያለች? ከዚህ ችግር እንዴት መውጣት ትችላለች ትያለሽ? ኢትዮጵያ ብዙ ነገር ነው ያጣችው። አንዴ ያጣችው፣ ሁለተኛ ደግሞ ከሌላ ሀገር የመጣ ኃይል ሊመክቱት የሚችሉ ሰዎች ነው ያጣችው። ልጆቹ አጣች። ልጆቹ አንድ ከጠረቅ ሰዎች አካላይ መቃብር እንኳን ያጡ ልጆች አሏት። የኢትዮጵያ ልጆች ማለት እና አንደኛ የሚያስፈልጓት ልጆቿ ብቻ እና ህዝቧ ብቻ ናቸው። ደጋፊዎቿ እነዚህ ናቸው። በጣም ብዙ ጠላት አለ ኢትዮጵያ ማለት ነው። ብዙ የሚፈልጋት ኃይል አለ ኢትዮጵያ። በጣም ጥሩ ሀገር ናት፣ የምታድጋ ሀገር ናት፣ ብዙ ሀብት ያላት ሀገር ናት። ለእኛ አይደል ለሌላ የምትበቃ ሀገር ናት ማለት ነው። እና መጀመሪያ ጊዜ ልጆቿ መኖር አለባት። ከዚ ቀጥሎ ደግሞ እኛ ለሀገራችን እንግዲህ ማሰብ አለብን ብዬ ነው የማስበው። እስቲ አንድ እንደተጎዳ ሰው እንዴት ለሀገራችን እናስብ? ምንድን ነው የተሻለ የሚሆነው? ሰላም ብቻ ነው። ቀጥሎ ደግሞ ሰው ለሰው አሁን ከትግራይ ያልተወለደ ልጅ የለም። ከአማራ ያልተወለደ ወይ ከኦሮሞ ያልተወለደ ብሔር ከብሔር ያልተወለደ ልጅ የለም አይደለም። ትግራይ ክልል ብዙ የጋምቤላ ልጆች፣ ወላይታ ልጆች፣ ይህ አማራ ልጆች አሉ። አማራ ክልል ደግሞ ብዙ የትግራይ ተወላጅ ልጅ አለ። ብዙ ሰው አለ የትግራይ ተላልቆች እንዲሆን ህፃን ብቻ ሳይሆን እኔ ብቻ ሳይሆን ብዙ የትግራይ ልጅ አለ እዚህ ጎንደር ላይ አዲስ አበባ ላይ አዋሳ ላይ ብዙ ሰዎች አሉ የትግራይ ተወላጅ ማለት ነው። ይህን ራሳችንን በራሳችን ካልተጠባበቅን ደግሞ ማን ከኢትዮጵያ ውጭ እንደኛ ላይ ጠብቅ አይችልም። ራሳችን ሀገራችን ጠብቀን ደግሞ ራሳችን በራሳ እርስ በርስ ካልተጠባበቅን ማንም ሰው ሊጠብቀን አይችልም። ስለዚህ እኔ እንጃ እግዚአብሔር ብቻ ይሆን አገለግ ለኢትዮጵያ ሀገራችን እንደሆነ ሊናገር የምንችለው ነገር የለም። ሰላም ዋናው ሰላም ነው፣ ፍቅር ነው ለስለው ልጅ። በመጨረሻ ላይ ማስተላለፍ የምትፈልጊው መልእክትም ካለ? መጀመሪያ ጊዜ ለኢትዮጵያ ልጆች የሞትን ገነት ላይ ያኑራቸው፣ ነፍሳቸው ይማር እላለሁ። ሲቀጥል ደግሞ ሀገራችን ሰላም ትሆንልን እላለሁ። ለቤተሰብ ሁሉም በትግራይ በአማራ ክልል ያሉ ሁሉም ሰው እግዚአብሔር ከእናንተ ጋር ይሁን። ሀገራችንም እግዚአብሔር ሰላም ያወርድልን። ኢትዮጵያ እግዚአብሔር ይጠብቀልን ነው ምለው። ሃይማኖተኛ ናት እና እንደ ሃይማኖቷ ደግሞ እግዚአብሔር ይጠብቀልን ነው። ወጣት ሄለን መስፍን ከጎንደር በጋቢና ቪኦኤ ስም እግዚአብሔር ይስጥልኝ፣ አመሰግናለሁ። ከሰሞኑ በኢትዮጵያ ሀገር አቀፍ ፈተና እየተካሄደ ይገኛል። ፈተናውን በግጭት ምክንያት ሊካሄድ ባልቻለባቸው ቦታዎች በአጭር ጊዜ ሁኔታዎች እንደሚመቻቹላቸው የትምህርት ሚኒስቴር አስታውቋል። ፀሐይ ዳምጠው በዚህ ዙሪያ በፈተናው አጀማመር ዙሪያ ዘገባ አላት። ባለፈው ዓመት በተለያዩ ምክንያቶች በተለይ በኮቪድ-19 ወረርሽኝ መስፋፋት ምክንያት የትምህርት አሰጣጥ ጊዜ ተዛብቶ የቆየ ሲሆን በ2013 ሀገር አቀፍ ብሔራዊ ፈተና መውሰድ የነበረባቸው ተማሪዎች በ2014 ጥቅምት 29 ለፈተና እንዲቀመጡ በትምህርት ሚኒስቴር ተገልጾ ነበር። በዚሁ መሰረት ፈተናው ተጀምሯል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ለፈተናው ከተመዘገቡት ውስጥ 91.5% የሚሆኑት ብቻ ለፈተና መቀመጣቸውን ተናግረዋል። ይሄ ፈተና ያው እንደምታውቁት ባለፈው ዓመት
በተለያየ ምክንያት ተራዝሞ የነበረው ፈተና ነው። 2013 ዓመተ ምህረት የማትሪክ ፈተና ነው። በዚህ አመት የሚሰጠው ፈተና ለመውሰድ የተመዘገቡት ወደ 617,000 ናቸው። ከሌላው ጊዜ በእጥፍ ነው የተመዘገበው። አገሪቱ ውስጥ ያለውን ግጭቶች ያሉባቸውን ቦታዎች ከግምት በመውሰድ ወደ 91.5% የሚሆኑ ፈተናውን ከተመዘገቡት ውስጥ 91.5% የሚሆኑት ዛሬ ፈተናውን ይወስዳሉ። የፈተናዎች ኤጀንሲ የትምህርት ሚኒስቴር ሁለተኛ ፈተና በእነኚህ ችግሮች ምክንያት ዛሬ ፈተናውን መውሰድ ለማይችሉት ተማሪዎች በአንድ ወር ባልበለጠ ጊዜ ውስጥ ፈተናውን ተመልሶ መውሰድ የሚችሉበት ሁኔታዎቹ ከተስተካከሉ በኋላ መውሰድ የሚችሉበት ሁኔታ ተረጋግጧል። ይሄ ፈተና ዛሬ በሁሉም እዚህ ከመምጣቴ በፊት ከሁሉም ፈተናዎቹ ከሚሰጥባቸው ቦታዎች ጋር ግንኙነት ነበረን። ያገኘነው መረጃ ሁሉም ቦታ በአገሪቱ ውስጥ ሁሉም ቦታ በሰላማዊ መንገድ እየተካሄደ እንደሆነ ነው። ይሄ ይቀጥላል ብለን ተስፋ እናደርጋለን። ሚኒስትሩ አክለው በአካባቢያቸው ባለው ነባራዊ ሁኔታ ለፈተናው ዛሬ ያልተቀመጡ ተማሪዎችም በአንድ ወር ጊዜ ውስጥ ፈተናውን ይወስዳሉ ብለዋል። እንደሚታወቀው በተለያዩ ግጭቶች ምክንያት በትግራይ፣ በአማራ ክልል፣ ሰሜንና ደቡብ ወሎ፣ ኦሮሚያ አንድ ክልል ወደ ምዕራብ ወለጋ፣ ቤኒሻንጉል፣ ካማሺ እነኝን በሙሉ ደመረሽ በግጭት ምክንያት ፈተና ሊወስዱ ያልቻሉበትና በትምህርት ሚኒስቴርና በፈተናዎች ኤጀንሲ ውሳኔ ከአንድ ወር ባላለፈ ጊዜ እንደገና ተመልሰው እንዲወስዱ ሁለተኛ ሌላ ፈተና የተዘጋጀበት ወደ 8.5% ናቸው። ሶ ያ ማለት ወደ 91.5% የሚሆነው ከተመዘገቡ ውስጥ ፈተናውን ይወስዳል ማለት ነው። ይሄ 8.5% የሚሆነው ሁኔታዎች እንደተመቻቹ፣ ግጭቶቹ ትንሽ እንደረገቡ ከአንድ ወር በኋላ ጀምሮ መስጠት ይችላል የፈተናዎች ኤጀንሲና የትምህርት ሚኒስቴሩ። ሶ መጀመሪያም ስንጀምር ፕላን ኤ እና ፕላን ቢ ብለን ነው። የመጀመሪያው ደረጃ በዚህ በሬጉላር ስኬጁሉ የሚፈተኑት አሉ ዛሬ የተጀመረው። ሁለተኛው ደግሞ ከአንድ ወር በኋላ ግድም እንደገና እንሰጣለን። እንደሌሎች ቦታዎች ሄደው ፈተናው እንዲወስዱ እናደርጋለን። እነኚህ ቦታዎች ከተስተካከሉ በኋላ ይወስዳሉ። ይሄ አጠቃላይ ውሳኔ ጥቅል ሳይሆን እያንዳንዱን የተፈታኝ ሁኔታ አይቶ የሚወሰዱ ውሳኔዎች ናቸው። እሱን አንድ ይሄኛውን ከጨረስንና ካረምን በኋላ ሁለተኛው ፈተና ላይ ከመድረሳችን በፊት ያለውን ሁኔታ በሙሉ ገምግመን በምን መልክ እንሄድበት የሚለውን እንወስናለን። በአዲስ አበባ ከተማ ሁሉም ለፈተናው የተመዘገቡት ተማሪዎች ፈተናውን መውሰድ ጀምረዋል ያሉት ደግሞ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ናቸው። የ12ኛ ክፍል ፈተና አጀማመሩን እያየን ነበረ። እጅግ በጣም ሰላማዊ በሆነ ሁኔታ ፈተና ተጀምሯል። በአዲስ አበባ በ64 ጣቢያዎች ወደ 36,000 በላይ የሚሆኑ ተማሪዎች ፈተናውን እየወሰዱ ነው ያሉት። ሰላማዊ ነው። እጅግ ፈተናቸው ላይ ብቻ ትኩረት አድርገው እየተፈተኑ ያለበትን ሁኔታ ጎብኝተናል። በሁሉም ቦታ ላይ ጥበቃ እየተደረገ ነው ያለው። አስፈላጊውም ፍተሻም የፈተና አሰጣጥ ስነ ስርዓቱም በተገቢው ሁኔታ እየተሰጠ ያለ ስለሆነ እንግዲህ የፈተና አሰጣጡም አወሳሰዱም ሁኔታ እጅግ በጣም ሰላማዊ መሆኑንና በተቀመጠው ስታንዳርድ መሰረት እየተሰጠ እንደሆነ ማረጋገጥ ወዳለሁ። ፉ አመት ይሰጥ የነበረው የ12ኛ ክፍል ብሔራዊ መልቀቂያ ፈተና በተለያዩ ችግሮች ምክንያት ተራዝሞ ሰኞ ጥቅምት 29/2014 ዓ.ም መሰጠት የጀመረ ሲሆን በአማራ ክልል ለፈተናው ከተመዘገቡት 164,000 ተማሪዎች መካከል ፈተናውን የሚወስዱት 131,167 ተማሪዎች መሆናቸውን አቶ ሙላው አክለው ገልጸዋል። ፕሮፌሰር ብራኑ ነጋ በአንድ ወር ጊዜ ውስጥ ፈተናውን እንዲወስዱ ይደረጋል በሚል የገለጹት እነዚህን አካባቢዎችንም ይጨምራል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
በማዳመጥ ላይ የምትገኙት ከአሜሪካ ድምጽ ዋሽንግተን ዲሲ የሚተላለፍላችሁ የአዲሱ ትውልድ ድምጽ ጋቢና ቪኦኤ ነው። ዝግጅቶቻችንን በፌስቡክ ገጻችን ቪኦኤ አማሪክ ላይ እንዲሁም ደግሞ በኢትዮ ሳት ላይ ታገኛችኋላችሁ። ተከታዩ ዘገባ ወደ ዲላ ዩኒቨርሲቲ ይወስደናል። ቀጥዬ አቀርብላችኋለሁ። ወጣቶች የ12ኛ ክፍል ሀገር አቀፍ ፈተናዎችን አልፈው ወደ ከፍተኛ የትምህርት ተቋማት ሲገቡ ከትምህርት በተጨማሪም በአጠቃላይ ውሏቸው፣ አስተሳሰባቸውና የህይወት ተሞክሯቸው ብዙ አይነት ለውጦችን ያስተናግዳሉ። አብዛኛውን ህይወታቸውን በቤተሰብ ቁጥጥርና ምክር ስር ያሳለፉ ተማሪዎች በቀጥታ ወደ ከፍተኛ ትምህርት ቤቶች ሲገቡ እንዲሁም ራሳቸውን መቆጣጠር ሲጀምሩ ግራ መጋባትና ድንግዝግዝ ማለት ሲያጋጥማቸው ይታያል። ለዚህ ታዲያ በዩኒቨርሲቲ ውስጥ ለሚያጋጥማቸው ነገሮች በእውቀት ላይ የተወሰነ ውሳኔ ለመወሰን እንዲያስችላቸው ዲኬቲ ኢትዮጵያ በዲላ ዩኒቨርሲቲ ሴቶች ላይ ትኩረትን ያደረገ ዜሮ ፕላን የተሰኘ መርሃ ግብር ጀምሯል። በዲኬቲ ኢትዮጵያ የከፍተኛ ትምህርት ተቋማት ፕሮግራሞች አስተባባሪ የሆኑት አቶ ሽመልስ ገበየው ስለ መርሃ ግብሩ እንዲህ ያስረዳሉ። የዜሮ ፕላን ማለት በዩኒቨርሲቲና ኮሌጅ ተማሪዎች ላይ የሚከሰቱ ስነተዋልዶ ጤና ችግሮችን ለመከላከል ተማሪዎችን ደግሞ አቅማቸውን ለማጎልበት የተቀረጸ የፕሮግራም መጠሪያ ነው። የዚህን ስንመለሻ ያገኘ ነው የዓለም ትምህርት ቀን በሚከበርበት ጊዜ ከነበሩ የተለያዩ መሪ ቃሎች ይኖራሉ። ከዛ መካከል አንዱ ጌቲንግ ቱ ዜሮ ዜሮ ማድረግ የሚል ነው እና ያንን መነሻ በማድረግ ዜሮ ለማድረግ ማቀድ ዜሮ ፕላን የሚለውን ስያሜ የሰጠ ነው። ዋናው ዓላማው በተማሪዎች መካከል የሚከሰቱትን ስነ ተዋልዶ ጤና ችግሮች ዜሮ ማድረግ፣ ከዚህ በተጨማሪም ደግሞ ይህን ተከትሎ የሚመጡ የትምህርት ማቋረጥና ከህይወት ግብ የመሰነካከል ጉዳይን እንደዚሁ ዜሮ የማድረግ ዓላማና ግብ ያለው የፕሮጀክት መጠሪያ ስም ነው። ስነ ተዋልዶና የወጣቶችን ህይወት በተመለከተ ከዚህ ቀደም የነበረው አቀራረብ ወጣቶችን ለማስተማር የመሄድ እንጂ የእነሱን ለመስማትና ለማዳመጥ እንዲሁም ለመረዳት አልነበረም የሚሉት አቶ ሽመልስ በዲላ ዩኒቨርሲቲ ውስጥ የተቋቋመው ይሄ የዜሮ ፕላን መርሃ ግብር ማረፊያ ቤት፣ መጽሐፍትን፣ ነጻ ኢንተርኔት አገልግሎትንና የመወያያ እድልን በማመቻቸት ወጣቶቹን ማዳመጥ ችሏል ይላሉ። በመሰረታዊ ናቸው ብለን የምናነሳቸው ጥንቃቄ የጎደለው የወቅት ያልጠበቀ የሴት ግንኙነት፣ ያን ተከትሎ የሚመጣ ለኤች አይ ቪ ኤድስ እና ለሚጨባለጉ በሽታዎች መጋለጥ፣ ያልታቀደ እርግዝና፣ የመሳሰሉት ነገሮች ለሰዋሉ ጤና ችግር ይከሰታሉ እና እነዚህ ችግሮች ምንድን ነው መንስኤያቸው? ስለዚህ እነዚህ ለመከላከል መጀመሪያ ከምንጩ ማድረግ የተሻለ ነው የሚለውን ሀሳብ ይዘን በተለያየ መንገድ ተማሪዎቹን ለማገዝ እንሞክር ነበረ። መጀመሪያ አካባቢ ላይ ከቀጥታ እኛ አዋቂዎች፣ እነሱ ደግሞ ሰሚዎች የሚሆኑበት አይነት አካሄድ ለማስተማር ለማሰልጠን ብቻ እንቅስቃሴዎች እናደርግ ነበረ። እሱ ብዙም እንዳልሰራንም አየ ነው። ከዛ በኋላ ምክንያቱም በዚያ እንቅስቃሴያችን ውስጥ ያ ተማሪዎች ችግር አለባቸው፣ ስለዚህ ለችግራቸው መፍትሄ ልናሳያቸው ወይም ልንሰጣቸው ይገባል የሚል እምነት ስለነበረ፣ በኋላ ላይ ግን ይህ እንደማይሰራ ስናውቀው ተማሪዎች የችግራቸው መፍትሄ እንደሆኑ ማመን ጀመረ። በዚያ የተነሳ እኔ መፍትሄ ነኝ የሚል ሀሳብ ይዘን ወደ እነሱ ስንቀርብ ተማሪዎቹ ራሳቸው እንዴት ችግራቸው ቢፈታ ደስ እንደሚላቸው፣ የምን አይነት መልክ ቢነገራቸው እንደሚወዱ ሀሳብ ሰጥተው የዛ ሀሳባቸው የተጨነቀ ውጤት ነው እንግዲህ ዜሮ ፕላን ላይ ወለደው። በዩኒቨርሲቲ ውስጥ በዜሮ ፕላን ውስጥ አባል የነበረችውና እስከ 2013 ማብቂያ ድረስ በፕሬዝዳንትነት ያገለገለችው ወጣት ቢታንያ ዳዲ ቡድኑ የእህትማማችነትን ስሜት በመፍጠር እንዲተባበሩ፣ እንዲተጋገዙ እንዲሁም ስለ ትምህርት ውጤት፣ ስለ ህይወት ክህሎት እንዲያውቁ ረድቶናል ትላለች። በጣም ደስ የሚለው ነገር ነበረ፣ እህትማማችነት ነበረ። በጣም የምትለያዩ ነበረ፣ የሚተጋገዝ ነበር፣ ስንደክም የሚደረታታ ነበረ። አንዳችን ያለችን ጥንካሬ እናውቅ ነበር እና ሰፖርቲቭ ነበር። አብረን በጣም ደስ የሚል ቆይታ ነበር ያሳለች ነው እና በጣም ዋጋ ሰጥተን ነበር ለብዙ ነገራችን፣ ለራሳችን አልፎ ደግሞ አጠገባችን ላለች እህት ትኩረት እንድንሰጥ፣ መታየት እንዲኖር፣ ምንም አይነት ልዩነት እንደሌለ በመሀላችን የመጣንበት አካባቢ አልወሰነንም፣ እምነት አልወሰነንም፣ አመለካከታችን አልወሰነንም እና ብዙ ነገር በአንድ መንፈስ ቤት ማማች መሰበት የሚንቀሳቀስ ነበር። በጣም ደስ ይል ነበር። ያ እሱ እንደዋናነት ብዙ ነገሮችን አዋግብ ነገሮች ላንዱ ወደ ራሴ ሲነግሮች
በሁለት ነገር በደንብ ባርጎ አግዘኛል። በዚህ ቢቆይ መጀመሪያ በትምህርታችን ወይም በራሴ ረግሚ በትምህርቱ ከነበረኝ ሞቲቬሽን ኮሚትመንት በጣም የበለጠ እንደመቃ አቅም ያ ብቻ እንዳልነበር አግዘኛል። የበለጠ እንዳነበር፣ የበለጠ እንድሰራ፣ የበለጠ መማር እንዳለብኝ እና ከኔ በጥቂት በጣም የሚጠበቁ ነገሮች እንዳሉ በህይወቴ ለእኔ ብቻ ሳይሆን ለሌሎች ሰዎች መድረስ ምስል መሆኑን አላማውን ግብን ትኖረኝ በተሻለ ደግሞ ከኔ አልፎ እኔ ብቁ ሆኜ ሌሎች ማብቃት የምችል አይነት ሴት እንደሆን አስብኛል። ሌላኛው ደግሞ ድራማ ምስል ሲሰራ ምንም ሳግዝ በነበረበት በዚህ በቢሮት ላይ መታሉ ጤናችን በቂ እውቀት እንድናገኝ ከኛ አልፎ ለሌሎች ጓደኞቻችን በዚህ ቤተሰብ ምክንያቱም ትልቁ ኢሹ ነበረ። በግልጽኛ ማውራት ነገር የለንም። ከቤተሰብም ስንመጣ ጓደኞቻችንም ጋር መታሉና ተያያዥ ጉዳዮችን ያ እናውራባቸውም የሚያሳሪ ማለት በጣም ከሬት በቂ እውቀት ይዘና ንመጣ ከዚህ ግቢ ስንመጣ ጋር ነፃነቱ አለ። ይሄ ለመዝናናት ይገባ ያለ ነገር አለ። ስለ ሪሌሽንሽፕ ጉዳዮች ብዙ አናውቅም። እነዚህና መሰል ጉዳዮች ላይ ኤክስፒሪየንስ ካላት ሰዎች ከመስማት አለፈ እኛ ህይወታችንን አውቀ ነው በዛ መልኩ ጋይድ አድርገን አልነበረም እየመጣ ነው እና ስለማወቅ ስለሆን ይደረግብን ነገር በቂ እውቀት ይዘራል መጣምን ነበር ግቢ ያ ደግሞ ትልቅ ሱ ነበረ። በተለይ ለሴት ተማሪዎች ከስንሳንድ ጤና ቢሮ በሚገባ እንድናውቅ ከኛልኩ ይህንን ጉዳይ ማወቅ ደግሞ እንደሚፈልጉ ለጓደኞቻችን ለሚጓደኞቻችን ለሚቀርቡን ሰዎች ላይ ቤተሰብ አልፎ እንገልጽባቸው ምን የምናስባቸው ነገሮች ነበሩ በጣም ብዙ እና ለብዙዎቻችን ሀሳብ መጋራት ችለናል። በዚህ ውስጥ ልክ እንደሷ ሁሉ የቀድሞ የዜሮ ፕላን አባልና የአሁኗ የዲላ ዩኒቨርሲቲ የህግ መምህርት የምስራች ያለው ዜሮ ፕላን ከስነ ተዋልዶ በላይ የህይወት አላማና እቅድ እንዲሁም በራስ መተማመንን ለማዳበር ዋጋው ከፍ ያለ ነው ትላለች። ዜሮ ፕላን መርሃ ግብር የሚካሄድበት ክፍል መጽሐፍቶች የነበሩት በጣም ተዋበና ያው በየአመቱ እድገቱን ጨምሯል። ግን መጀመሪያ ሳገኘው ሳቢና ማራኪ ነበርና ከመጀመሪያው መርሃ ግብር በኋላ በጣም እየተሳፉ መጽሐፎችም አነብ ነበር። ከዛ በኋላ ግን ለአባልነት የተመለመልኩት በኢንተርቪው በቃለ መጠይቅ ማስታወቂያ ተለጥፎ ነው። በአባልነት ተመልምዬ ከዛ በኋላ አስተባባሪ ሆኜም ያለፈው ማለት ነው። ዩኒቨርሲቲ ስትገቢ፣ ሶስተኛ ትምህርት ተቋም ስትገቢ ሌላ የህይወት ምዕራፍ ነው የምትጀምሪ እና ያንን የህይወት ምዕራፍ ስትጀምሪ የማወቅ ጉጉት ይኖራል። ሁሉም ነገር ደግሞ በአንድ ያስታውቅም እና ይህን ምስክር ግብ ያለና እንዴት ነው ደንገዝገዝ ያለ ሁኔታ ውስጥ ነው የምትሆኝ። በደንብም ድርቅ ብሎልሽ ነገሮች ማታገኝ ወይም ደግሞ ጥልምም አይለብሽም። የሆነ ነገር እንደሚያስፈልግሽ የሆነ ነገር ለሆነ ነገር እየታገልሽ እንደሆነ ታውቂያለሽ። ግን ምን እንደሆነ ላታውቂ ትችያለሽ። እና ያንን መርሃ ግብር ተቀላቅዬ ህልሜን እያስፋለገ ህልሜን አግኝቼ ደግሞ እንዳጎለብተው ነው ያደረገኝ። እና በጣም ትልቅ ዛሬ ያለሁት ምስራች መሆን የሚፈልጋት ነው የሚስራት ዜሞች ነው። ጊዜም አመታቶችም አልባከንብኝም። ወጣትነትም የማይቆጭ ወጣትነት ነበረ የነበረኝ እና ያ እንዲሆን ያደረገኝ ያ መርሃ ግብር ነው። መርሃ ግብሮቻችን የሚነበሩ የተለያዩ ፕሮግራሞች ይዘጋጃሉ። ተማሪዎች በቀጥታ የሚሳተፉባቸው እንዲሁም የማማከር አቻላቻ ምክክር መጠን እንትናለን። አቻዎቻችንን እናማክራለን። አቻዎቻችን ደግሞ እኛን የሚያማክሩናል። ከዛ ውጭ ደግሞ የተማሪዎችን ጉዳዮች እናስፈጽማለን። ጉዳይ አስፈጻሚ የራሱ ቡድን አለ። ጉዳዮች እናስፈጽማለን። አቶ ሽመልስ ከዲላ ዩኒቨርሲቲ በተጨማሪም በሌሎች ዩኒቨርሲቲዎች ውስጥም የዜሮ ፕላን መርሃ ግብር እየተስፋፋ ነው ይላሉ። በቀጣይ ወንዶችም ተሳታፊ እንዲሆኑበት መርሃ ግብር እየተቀረጸ መሆኑን አቶ ሽመልስ ገበየው አስታውቋል። ለአሜሪካ ድምጽ ኤደን ገረመው ከዋሽንግተን ዲሲ። ዋሽንግተን ዲሲ። Thank you.
እኛ ጋር ስለነበራችሁ ቆይታ እያመሰገንን የሮብ ምሽት የጋቢና ቪ መሰናዶን እዚህ ላይ ፈጽመናል። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ኤደን ገረመው በመስተንግዶ፣ ንጉሱ ታምሬ በቅንብሩ ከመላው የአሜሪካ ድምፅ ስቱዲዮ ባለሙያዎች ጋር በጀመርነው ሙዚቃ እንሰናበታለን። ደህና ደሩ። I'm not going to be able to do it.